ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ እንበልታችሁ ማጠግቡት ፍርፍር ያለ በብርቱካን ጭማቂ የተሰራ ቆንጆ የጾም ኬክ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ኬኩን ለመስራት የተጠቀምኩት 4 ኩባያ ኦል ፐርፐስ ዱቄት ሶስት ብርቱካን ብርቱካኑን ጨምቄ 1 ኩባያ ከብርቱካኑ ጭማቂ ተጠቀማለሁ። 2 ብርቱካን ልጣጫቸውን ፈቅፍቅ ያስገባለሁ። 1 ሎሚ ሎሚውን ጨምቄ 1 ሾርባ ማንኪያ ተጠቀማለሁ። 1 ኩባያ ስኳር፣ ግማሽ ኩባያ ዘይት፣ 2 የሻይ ማንኪያ ቤኪንግ ፓውደር፣ ግማሽ የሻይ ማንኪያ ቤኪንግ ሶዳና 1 የሻይ ማንኪያ ቫኒላ ናቸው። በማቀላቀልበት እቃ ውስጥ 1 ኩባያ ስኳሩን ግማሽ ኩባያ ዘይቱን አድርግና አዋህዳቸዋለሁ። ሁለቱን የብርቱካን ልጣጭ ፈቅፍቅ ያስገባና አዋህጄ ወደ ጎን አስቀምጣቸዋለሁ ሌሎቹን እስካዘጋጅ። ሎሚውንና ብርቱካኖቹን ግማሽ ግማሽ ቦታ እየቆረጥኩ አዘጋጃቸዋለሁ። ሎሚውን ጨምቀዋለሁ። የሎሚ ውሃ 1 ሾርባ ማንኪያ ያህል ሁሉንም ነው ማስገባው። ብርቱካኖቹን ጨምቃቸዋለሁ። ከብርቱካኑ ጭማቂ 1 ኩባያ ነው የምንጠቀመው ለኬኩ። ያዘጋጀዋቸውን 1 ኩባያ የብርቱካን ጭማቂና 1 ሾርባ ማንኪያ ሎሚ ጭማቂ ወደ ማቀላቀልበት እቃ ውስጥ አድርግና አዋህዳቸዋለሁ። አንድ የሻይ ማንኪያ ቫኒላ አስገባና አቀላቅላቸዋለሁ። ስኳር እስኪሟሟልን ድረስ በደንብ ማዋሃድ አለብን። አዋህጄ ጨርሻለሁ። ስኳር ሙምት ብሎልኛል። 4 ኩባያ ዱቄት ነፍቼ አስገባለሁ። ዱቄቶቹን 2 ኩባያ ያደረኩን የነፋሁት ግማሽ የሻይ ማንኪያ ቤኪንግ ሶዳ አስገባለሁ። 2 የሻይ ማንኪያ ቤኪንግ ፓውደር አስገባና እያዋሃድኩ አቦካዋለሁ። አሊጡን እንደምታዩት ገና ያዋሃድኩት ይያለ ኩፍ ብሏል። ቤኪንግ ሶዳውና ሎሚው አሊጡ ወዲያው ኩፍ እንዲል ነው የሚያግዙት። የጾም ኬክ ሰሰሩ ሁለቱን በመጠቀም ከሰራችሁ ተመኑ ኬካችሁ በጣም ነው ቆንጆ የሚሆነው። ሰርታችሁ ሞክሩት። አብክቼ ጨርሻለሁ። ወደ መጋገርበት ቃል ያደርጋለሁ። አሊጡን ወደ ቃው ከማድረግ በፊት ግን የመጋገርበት ንቃ ዙሪያውን ዘይት ቀባዋለሁ።
ሊጡን ወደ መጋገርበት ተቃለ አድርጌ አዘጋጅቻለሁ። ኦቨኔን ለ10 ደቂቃ አሙቀዋለሁ። የኬኩን ሊጣ አስገባና ኦቨኔን 350 ፋራናይት አድርጌ ለ40 ደቂቃ ብስየው መለሳለሁ። ኬኩ ከ40 ደቂቃ በኋላ ቆንጆ ሆኖ ብስል ብሏል። ከላይ እንደምታዩ ትንሽ ጉርጉድ ብሏል። ከኦቨን ካወጣሁት በኋላ ነው እንደዛ የሆነው። በስቴክኒ ወግጪ መብሰሉን ቼክ አድርጌዋለሁ። ውስጡ በስሏል፣ ከላይም በስሏል። ኬኩን አቀዝቀዤ ቆርሰዋለሁ። የኬኩ ሽታ በጣም ነው ደስ የሚለው። ቤቱን ውድ ነው ያረገው። ፍርፍር ብሎ ነው የበሰለው። የጾም ኬክ ስትሰሩ ቤኪንግ ሶዳ እና ሎሚ ተጠቅማችሁ ከሰራችሁ ማንን ኬካችሁ ቆንጆና ፍርፍር ያለ ነው የሚሆነው። እሰርታችሁ ሞክሩት፣ በጣም ነው የምትወዱት። በልታችሁ ማጠጉት። አሰራሪን ኮድራችሁልኝ ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።